ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ ሁሉ ሰላም ነው እንኳን ወደዚህ ቻናል በደህና መጣችሁ ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ በዛሬ ቪዲዮአችን የምናየው ስለ TubeBuddy 1 ሚሊዮን ከ1 ሚሊዮን በላይ ዩቲዩበሮች ይጠቀሙታል በጣም አስገራሚ ሶፍትዌር ክሮም ኤክስቴንሽን ሶፍትዌር ነው እዚህ ጥግ ላይ የምታዩት ማለት ነው ስለዚህ አፕሊኬሽን ሙሉ ማብራሪያ ይዤላችሁ መጥቻለሁ እስከ መጨረሻው አብራችሁን ቆዩ ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም ይሄን ቪዲዮ ላይክ በማድረግ ጀምሩ ምናልባት ቪዲዮን የዛሬ አመት አካባቢ ነው የቀረስኩት እንደምትወዱት በጣም እርግጠኛ ነኝ ቻናላችሁን በፍጥነት የሚያሳድግላችሁ ሶፍትዌር ነው እስከ መጨረሻው ቪዲዮን ተከታትላችሁ ኮምፒውተራችሁ ላይ ጫኑት ለኮምፒውተር ነው ያሳየሁት በቀጣይ ለስልክ አሳያለሁ ማለት ነው አሁን ወደ ቪዲዮ ሶፍትዌሩን ክሮም ላይ ነው ምንጭነው አሁን ቀጥታ ወደ ክሮም እንሄዳለን ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ ላይክ ያደረጋችሁ ቪዲዮን ጀምሩት እንደምትወዱት በጣም እርግጠኛ ነኝ እሺ ሚጫነው ቀጥታ ክሮም ላይ ነው ሶፍትዌሩ ሚጫነው ማለት ነው እንደ IDM ነው ሚጫነው እዚህ ጋር እንደምታዩት ሶፍትዌር እዚህ ጋር የሚታዩ ሶፍትዌሮች አሉ እዚህ ጋር እንደምታዩት ማለት ነው IDM ከክሮም ጋር የሚገናኝ ነገር ነው TubeBuddy የሚባለው ሶፍትዌር እና እሱን እንዴት እንደምናገናኝ አሳያችኋለሁ ማለት ነው እዚህ ጋር ዌብ አድቫይዘር እነሱ እንደጫኑ ማለት ነው ስለዚህ አሁን ሶፍትዌሩ እንዴት ነው ምንጭ ነው እኔ ከዚህ በፊት ጭኝው ነበር አሁን ለእናንተ ለማሳየት አሁን አካባቢ ነው ዲሌት ያደረኩት እዚህ ጋር ይመጣልኝ ነበር ማለት ነው እሺ አሁን ካዲስ እንጭናለን ስቴፕ ባይ ስቴፕ ለእናንተ ያሳየው እኔ ማደርገውን እያንዳንዱን ስቴፕ እያደረጋችሁ ተከተሉ እዚች ጋር የሶስት ሰረዝ ምልክት አለች እሷን ተነካላችሁ እሷን ከነካችሁ በኋላ እዚች ጋር more tools ምትሏን ክሊክ ታደርጋላችሁ ክሊክ ካደረጋችሁ በኋላ እዚች ጋር extensions ምትላለች እሷን አንዴ ክሊክ ታደርጋላችሁ ክሊክ ስታደርጉት እንደምትመለከቱት ክሮም ብራውዘር ላይ የተጫኑ ሶፍትዌሮች ያመጣላችኋል እዚህ ጋር ክሮም for google ሚላለ IDM አለ እዚህ ላይ የተጫነ ነው አሁን TubeBuddy እዚች ጋር ነበረች አሁን እኔ ሪሙቭ አድርጌው ነው ለእናንተ ከአዲስ ለማሳየት እሺ አሁን TubeBuddy እንዴት ነው ምንጭ ነው የሚለው እናያለን ማለት ነው የምንጭንበት እዚህ ጋር ሶስት ሰረዛለች ኤክስቴንሽንስ ምትለው ላይ እዚህ ጋር ሜኑ ሚለው ይታያችኋል እሱን ክሊክ ታደርጋላችሁ ክሊክ ስታደርጉት እዚች ታች ላይ ኦፕን ክሮም ዌብ ስቶር የዌብ ስቶር ሚለውን ክሊክ ታደርጋላችሁ እሱን ክሊክ ስታደርጉት ዌብ ስቶር ላይ የክሮም ዌብ ስቶር ላይ የሚጫኑ ሶፍትዌሮችን ሴትአፖችን ያመጣላችኋል ማለት ነው እዚህ ጋር ነው ወደ ታች ስትመለከቱ ብዙ አይነት ሶፍትዌሮች አሉ በጣም ጠቃሚ ሌላ ጊዜ ደግሞ ብዙ አይነት ሶፍትዌሮች አሉ ሴትአፖች አሉ እያንዳንዱን እየጫነን እናያለን ማለት ነው አሁን ለዩቲዩባችን ጠቃሚ የሆነውን ሶፍትዌር ነው ምንጭ ነው እዚች ጋር ሰርች ባሯ ላይ TubeBuddy ብለን እንጽፋለን ማለት ነው TubeBuddy ብላችሁ ጽፉ ይሄው እዚች ጋር የመጀመሪያው ላይ የምትመጣው እሷን ክሊክ ታደርጋላችሁ ክሊክ ስታደርጉ ይሄውና እዚህ ጋር መጥቷል ማለት ነው አይከኑ በየጊዜው አፕዴት ስለሚደረግ ይቀያየራል ይሄውና ይሄን ይመስላል ማለት ነው አይከኑ አንደኛ ላይ ነው የሚመጣላችሁ ማለት ነው rated extension for YouTube creators የሚጠቀሙት ናቸው እሺ ይሄውና እዚህ ጋር እንደምትመለከቱት ከ1 ሚሊዮን በላይ ሰው ይጠቀማል ይሄንን ማለት ነው TubeBuddy አብዛኛው ክሬተሮች ይጠቀማል ምክንያቱም ታጎችን የምናውቅበት ነው ታግ የሰዎችን እያንዳንዷን ነገር አጠቃላይ ቪዋቸው ስንት ነው አጠቃላይ ሰብስክራይበራቸው ስንት ነው የሚለው እያንዳንዷን ነገር በዚህ ሶፍትዌር ማወቅ ትችላላችሁ ስለዚህ የሰውን አብዛኛው ሚስጥሮችን የሚያወጣ ነው ይሄ TubeBuddy ማለት ነው የዩቲዩበሮችን የሚጠቀሙት ታግ ምን አይነት ነው ምን ያህል ቪው አላቸው በዚህ ሳምንት ውስጥ ያገኙት ቪው ምን ያህል ነው የሚለው እያንዳንዷን ነገር በዚህ ማወቅ ትችላላችሁ ማለት ነው ስለዚህ ይሄ በጣም ጠቃሚ ሶፍትዌር ነው እሺ አሁን እንደው ምናደርገው ይሄውና እዚህ ጋር ወደ ታች ተዛዞችን ማንበብ ትችላላችሁ አሁን እኔ ክሮም ላይ ዲሊት ስላደረኩት አሁን add to chrome ሚለውን ተነካላችሁ ከዛ ቀጥታ R2 ኤክስቴንሽን ሚለውን ስትነኩ ሴትአፑን ዳውንሎድ ያደርጋል ማለት ነው ሴትአፑ ወደ 20 ምናምን ሜጋባይት ነው እሱን ትንሽ ያስጠብቃችኋል አሁን ዳውንሎድ ያደርጋል ማለት ነው እዚህ ጋር ቼክ ካደረገው በኋላ ከዛ ኢንስታል እናደርጋለን ይሄውና ዳውንሎድ ማድረግ ጀምሯል ወደ 23 ነው 20 ምናምን ሜጋባይት ነው እሱን ኢንተርኔታችሁ ፈጣን ከሆነ በፍጥነት ያወርዳል ማለት ነው አሁን ትንሽ ጊዜ እንጠብቃለን ተመልሼ እመጣለሁ ማለት ነው እሺ እዚህ ጋር እንደምትመለከቱት ይሄው ቪዲዮ ያሳያል እዚህ ጋር ራንክ ለምትጠቀሙት ታግ
ሁሉ ነገር በኋላ ላይ አሳያችኋለሁ ቪዲዮ አፕሎድ ያደረግን እና ታምብነሎችንም እንድትሰሩ እዛው ታምብነል መስራት ትችላላችሁ ሁሉ ነገር ማለት ነው ያለው ነው በጣም ጠቃሚ ነው ማለት ነው ዳውንሎድ ያደረገ ነው 7 ሜጋባይት ያ ዳውንሎድ አድርጎ ጨርሶልኛል እንደምትመለከቱት አርቱ ክሮም አሁን ቀጥታ ወደ ክሮም ኤክስቴንሽን አድ አድርጎልኛል ማለት ነው አፕዴት ተደርጓል ወደ 30 ምና ሜጋባይት ነው ይኸውና እንደምትመለከቱት TubeBuddy has been added to Chrome ወደ ክሮም አድ አድርጎልኛል ማለት ነው ያ ጨርሰናል ወደ 33 አካባቢ ሜጋባይት ነው አፕዴት ስለተደረገ ከበፊቱ ጨምሯል ማለት ነው ስለዚህ ብዙ አይነት ሶፍትዌሮች አሉ እዚህ ጋር የምታዩትን በጣም ለቻናላችሁ በጣም ጠቃሚ ናቸው በቀጣይ እናያለን ማለት ነው እያንዳንዱ እሺ አሁን ምን እናደርጋለን ይሄንን ኤክስ ካደረግን በኋላ ቀጥታ YouTube ውስጥ እንገባለን ማለት ነው YouTube ያ YouTube ውስጥ ገባን እንደምትመለከቱት ይኸው እዚህ ጋር አምጥቶልኛል TubeBuddy sign in required click here ይላል አሁን ክሊክ አድርገን ሳይን እናደርጋለን ማለት ነው እዚህ ጋር ይሄንን ተነኩታላችሁ ከነካችሁ በኋላ በኢሜይላችሁ ሳይን ማድረግ አለባችሁ እዚህ ጋር sign with YouTube ሚለውን እንነካለን ማለት ነው ከዛ ከነካን በኋላ የጉግል አካውንት ነው የሚያስመርጠን YouTube ቻናላችን ባለበት ኢሜል እንመዘገባለን ማለት ነው እኔ እዚህ ጋር በማልጠቀመው ለናንተ ያሳየው ስለሆነ በዚህኛው አደርጋለሁ ማለት ነው እሺ አሁን ተመዝግበናል ምንድነው እዚህ ጋር ተዛዞችን ተቀብለን አለው እንላለን አሎ ካደረግን በኋላ አሁን TubeBuddy በኢሜይላችን ተመዝግቧል አሁን ምንድነው የሚጠበቅብን አጠቃቀሙን ነው ማሳያችሁ አጠቃቀሙ እንዴት እንደሆነ በሙሉ አሳያችኋለሁ ማለት ነው አንድ ቪዲዮ አፕሎድ ያደረገን ላሳያችሁ ቪዲዮ አፕሎድ እናድርግ እሺ አንድ ቪዲዮ አፕሎድ እናደርጋለን ሴሌክት አድርገን አጭር ቪዲዮ ከኮምፒውተራችን ላይ ብቻ አጭር ናት ብዬ አስባለሁ እሺ አፕሎድ ያደረግን ነው እሺ አሁን መጣን TubeBuddy ለምን እንደሚጠቅመን የሚለውን ላሳያችሁ የመጀመሪያው ታግ ነው እዚህ ጋር ሞር ኦፕሽን ካላችሁ በኋላ ታግ አጠቃቀማችሁ ነው ይሄውና TubeBuddy ሚል እዚህ ጋር መጥቷል ማለት ነው አውቶማቲካል ታግ ለቪዲዮአችሁ ይሰጣል ማለት ነው ለምሳሌ የለቀቃችሁት ቪዲዮ አሁን ይሄኛው ሌላ ነው ምትለቁት ቪዲዮ ለምሳሌ አንድ ፊደል ለምሳሌ ግሪን ገና ግሪን ስክሪን ብላችሁ ጽፉ ለኮምፒውተራችሁ አሪፍ ታግ የሚለው እዚህ ጋር ያመጣላችኋል ስለዚህ ምን እንደምታረጉት አሁን ራይት ያደረጋችሁ ወደ ታጋችሁ ማስገባት ነው ማለት ነው ከቪዲዮአችሁ ጋር የሚቀራረበውን ታግ በሙሉ ያመጣላችኋል አሁን እኛ ፍሪውን ስለምንጠቀም 1 2 3 ብቻ ነው መጠቀም እንችለው ማለት ነው ስለዚህ ግን አሁን TubeBuddyውን አፕግሬድ ብናደርገው ወይም በዶላር ሙሉን ብንገዛው እንዳለ ለቪዲዮአችን የሚሆነውን ታግ ያመጣልናል ስለዚህ እኛ ፍሪውም ይበቃናል ስለዚህ አሁን እንደዚህ ካደረጋችሁ በኋላ 3 ታግ ሰጣችሁ ለምሳሌ ሌላ ደግሞ ቪዲዮ ኤዲት ገና ኤዲት ስትሉ ያመጣላችኋል ይሄንን ታግ ወደ ታጋችሁ ማስገባት ነው ማለት ነው ለምሳሌ EBS ስትሉ ሙሉ ያመጣላችኋል EBS ሰንደይ ሾው EBS ሰይፉ ፋንታውን ይሄ ማለት ብዙ ጊዜ ሰው ሰርች የሚያደርጋቸውን ታግ ነው ለእናንተ የሚያመጣው ስለዚህ ይሄ ታግ በጣም ይጠቅማችኋል ማለት ነው ይሄ ታግ ቪዲዮአችሁ ሰርች በሚደረጉበት ጊዜ ከነኚህ ቪዲዮዎች ተርታ ቪዲዮ ይሰለፋል ማለት ነው እሺ ይሄ ነው ማለት ነው ሌላ ደግሞ ታምብነል መስራት ብትፈልጉ ይሄውና ታምብነል ለቪዲዮአችሁ ታምብነል መስራት ብትፈልጉ ታምብነላችሁን እዚህ ላይ መስራት ትችላላችሁ አሁን እዚህ ጋር ፕሮሰስ አድርጎ ይጨርስ ነው የሚለው ያ ፕሮሰስ አድርጎ ጨርሷል አሁን ታምብነላችሁን መስራት ብትፈልጉ እዚሁ የቪዲዮአችሁን ታምብነል መስራት ትችላላችሁ ይሄውና እዚሁ
የቪዲዮአችሁን ታምብነል ሁሉ ነገር መስራት ትችላላችሁ። ከለር በመምረጥ የምትፈልጉትን ከለር ትመርጣላችሁ። ከመረጣችሁ በኋላ እዚህ ጋር ቴክስት ማስገባት ብትፈልጉ ሁሉ ነገር ያስመርጣችኋል። አሁን ቪዲዮ ኤዲቲንግ ቱቶሪያል ቪዲዮ ኤዲቲንግ ቱቶሪያል አልኩኝ። ቱቶሪያል ከዛ አድ አፕላይ ሴት እዚህ ጋር እኔ አሁን በደንብ ስላላረኩት ነው። ይኸው እዚህ ጋር እንደዚህ የምትፈልጉትን ከለር እየመረጣችሁ ማድረግ ትችላላችሁ። በመትፈልጉት ከለር ለራሳችሁ ለቪዲዮአችሁ ታምብነል መስራት ትችላላችሁ። ኢሜጅ ከኮምፒውተራችሁ ማስገባት ብትፈልጉ ሼፕ ማስገባት ብትፈልጉ ሙሉ ነገር ይኸው ቀስት ለምትመለከቱት ነው። እንደዚህ ማምጣት ትችላላችሁ። ስለዚህ በጣም ይጠቅማችኋል ማለት ነው። ኢሞጂ ብትፈልጉ ሁሉ ነገር አለ። ከዛ እንደዚህ ካደረጋችሁ በኋላ ኮንቲኒው ትላላችሁ። ከዛ ሴቭ ይሄንን ወደ ላይ ካወጣችሁ በኋላ ሴቭ ፐብሊሽ ማለት ትችላላችሁ ማለት ነው። ከዛ በቀላሉ ታምብነላችሁን እዚህ አፕሎድ ያደረጋችሁ መስራት ትችላላችሁ ማለት ነው። ይሄን ይመስላል። ይኸውና ከዛ እንደምትመለከቱት ታምብነላችሁን እዚህ ጋር መስራት ትችላላችሁ። እንደዚህ ያመጣላችኋል ማለት ነው። እሺ ይሄ ነው ሌላ ቲዩበዲ ታምብነል ለመስራት ታጋችሁን ለመጠቀም። ሌላ እስቲ ከሰው ቻናል ላይ እንዴት ነው ታግ ማምጣት የምንችለው? ለምሳሌ አንድ ታዋቂ ዩቲዩበሮች የሚጠቀሙት ታጎችን እንዴት ማወቅ እንችላለን የሚለው እናያለን። አሳያችኋለሁ። ከነሱ ላይም ደግሞ ወደኛ ታግ እንዴት ማምጣት እንደምንችል አሳያችኋለሁ። ለምሳሌ ሰይፉ ሾው የሚጠቀመውን ታግ አሁን ለምሳሌ ማወቅ ብንፈልግ እንዴት ማወቅ እንችላለን? ለምሳሌ አሁን ሰርች ስናደርግ እዚህ ጋር በእኛ ቪዲዮ የምንሰራው ከሆነ ከኛ ጋር ተቀራራቢ ርዕስ ምንፈልግ ከሆነ እንደዚህ ሰርች አድርገን ይሄን ኮፒ ብላችሁ መታችሁ እዚህ ጋር ታጋችሁ ላይ ፔስት ብታረጉት ይመጣላችኋል ማለት ነው። ይኸው ፔስት አደረኩት መጣ። እንደዚህ ማምጣት ትችላላችሁ። ለምሳሌ ይሄን ቪዲዮ ተጠቅመን ሰይፉ ከሁለት ቀን በፊት የተለቀቀ ቪዲዮ ነው። ለዚህ ቪዲዮ የተጠቀመው ታግ ምን አይነት ነው የሚለውን ማወቅ ከፈለግን ይሄው እዚህ ጋር ሰርች ያደረገ ነው። እስቲ ለዚህ ቪዲዮ የተጠቀመው ታግ ምንድነው የሚለውን ይሄ ቲዩበዲ ሶፍትዌር ያሳየናል ማለት ነው። ምን አይነት ታጎችን እንደተጠቀመ ያሳየናል። ይሄው አምጥቶልናል። ይሄው ቶታል ቪው የዚህ 96 ኮሜንት አለው። ቪዲዮ ላይክ ዲስላይክ ሙሉ ነገር ያሳያል። አጠቃላይ በዚህ ቻናሉ ላይ ያለው ቪው 160 ሚሊዮን ቪው እንዳለው ያሳያል። እዚህ ጋር ደግሞ እንደምትመለከቱት ይሄ ነገር ተጠንቀቁ። ይሄ ነገር ለቻናላችሁ በጣም ወሳኝ ነው። ለምሳሌ እሱ ሃይ ሪዝ ታምብነል አልተጠቀመም፣ ታምብነሉ ጥራት የለውም ነው የሚለው። ኢንፎ ካርድ አልተጠቀመም እሱ ምክንያቱም ፌመስ ስለሆነ ይሄ ምንም ማያደርግለትም። እኛ ግን በጣም መጠቀም አለብን። ይሄን ነገር እንዴት እንደሚሆን አሳያችኋለሁ። ይሄው ለምሳሌ ሰይፉ የተጠቀሙ ታጎች እነኚህ ናቸው። ይሄን ታጎች ነው እሱ የተጠቀሙ። እነኚህን ታጎች ምንፈልግ ከሆነ ኮፒ ማለት ነው። ኮፒ ሁሉንም ይሄው ኮፒ ያደርግልናል ማለት ነው። ይሄንን ኮፒ አድርገን ወደኛ መውሰድ ብንፈልግ እዚህ ጋር መተን ፔስት ማድረግ ነው። ይሄው የሰይፉን ታጎች ብንፈልግ ይሄውና ማለት ነው። ስለዚህ ቃላት ስለማይበቃ እናስቀረዋለን ማለት ነው። እዚህ ጋር እናጠፋዋለን። ስለዚህ ሁለተኛው ይሄ ነው ማለት ነው። እያንዳንዱ ታግ የሁሉንም የማንንም ማሳየት ይችላል ማለት ነው። ስለዚህ ሃይ ሬስ ታምብነል ማለት ታምብነሉን አሁን በዚህ በቲዩበዲ ሲሰሩ ይሰራላችኋል ማለት ነው። ራይት ነው የሚያደርገው። ይሄንን ትክክለኛ ታምብነል ምናምን የምትጠቀሙ ከሆነ ለምሳሌ እኔ ላሳያችሁ። ለምሳሌ የኔን ቻናል እንወስድ። የኔን ቻናል አንድ ቪዲዮ ለምሳሌ ይሄንን ትላንት የለቀኩትን ቪዲዮ ነው ለምሳሌ የተጠቀምኩትን ታምብነል ሁሉ ነገር እዛው ያሳየናል ማለት ነው። ቻናላችንን ሁሉ ነገር ያሳየናል። ይሄውና እዚህ ጋር ሰርች ያደረገ ነው። የተጠቀምኩትን ነገር ሁሉ ነገር ራይት አድርጎ ያመጣል ማለት ነው።
ይኸውና በአሁን ሰዓት 28000 ቪው ነው ያለኝ 2.48 ሰብስክራይበር አለ ይሄን ቪዲዮ እስከምቀርጽበት ሰዓት ማለት ነው ስለዚህ የተጠቀምኩት ታጎችን ይኸው አምጥቷል ይኸው እነኚህ ታጎች ማለት እና ይኸው እዚህ ጋር እንደምትመለከቱት ሃይሬስ ታምብነል ከሁሉም ከቀደም እዛኛው ቻናል ላይ ካየነው በሙሉ አምጥቶልናል እዚህ ጋር ኢንፎ ካርድ ተጠቅሜያለሁ ኢንድ ስክሪን ተጠቅሜያለሁ ኮሜንት ፒን አድርጌያለሁ ይሄንን የሚሰጣችሁን እያንዳንዱ ተጠቀሙ ፌስቡክ ላይ ሼር አድርጉ ይላል ስለዚህ ኮሜንት ሃርት አድርጉ ይላል ስለዚህ ይሄንን ቻናላችሁ እንዲያድግ አሪፍ አስተዋጽኦ ያደርጋል ማለት ነው ስለዚህ ይሄ ነው ቲዩበዲ ሌላ በተጨማሪ ጥቅም ስለዚህ ይሄን ይመስላል ቲዩበዲ እንደወደዳችሁት በጣም እርግጠኛ ነኝ ቻናላችሁንም በፍጥነት እንደሚያሳድግ በጣም የታወቀ ነው ብዙ ከ1 ሚሊዮን ሰዎች በላይ የሚጠቀሙበት ነው ስለዚህ ይሄን ይመስላል ተጠቀሙበት እንደወደዳችሁት በጣም እርግጠኛ ነኝ በቀጣይ ደግሞ የስልክም አለ የስልክም መጠቀም ከፈለጋችሁ ብዙ ልጆች ይሰሩ ቪዲዮ አለ የነኛን ማየት ትችላላችሁ ካስፈለገም ደግሞ እኔ በቀጣይ እሰራላችኋለሁ በቀጣይ እስከምንገናኝ ድረስ መልካም ቀን ይያልን ቻናላችንን ሰብስክራይብ ላይክ ያደረጋችሁ እንለያያለን በቀጣይ እንድሰራ መፈልገው ቪዲዮ ካለ ኮሜንት ላይ ሐሳብ አስተያየታችሁን አስቀምጡልን በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ